በክርስትና ህይወት ውስጥ ከጅማሬ ይልቅ ደስ የሚያሰኘው ፍጻሜ ነው። እግዚአብሔርም እስከመጨረሻው ለሚጸኑ እስከመጨረሻው በስፍራቸውና ባድራሻቸው ለሚገኙ ሰዎች የክብር አክሊል አለው። ምክንያቱም እግዚአብሔር ቆራጥ የሆኑ ልጆችን ይወዳል። ለዓላማቸው ለራዕያቸው የጨከኑ ሰዎችን ይወዳል። የእምነታችንን አደራ ብናይ መንፈሳዊ አደራችንን የእምነታችንን አደራ የምናስረክበው ለሰጠን ጌታ ነው። ስለዚህ የአገልግሎት ወደቡ የት ነው ስትሉ ስድብ አይደለም። የአገልግሎት ወደቡ የት ነው ስትሉ ነቀፌታ አይደለም፣ ትችት አይደለም፣ ስደትም አይደለም። የአገልግሎት ወደቡ ሰማይ ነው። አደራችን የምናስረክበው ለሰማዩ ጌታ ለእግዚአብሔር ነው። ስለዚህ የጸኑትን እግዚአብሔር ይወዳል። ለዓላማቸው ያልጨከኑትን ግን እግዚአብሔር በነሱ አይደሰትም። ቃሉም እንደሚል ጻድቅ በእምነት ይኖራል፣ ወደኋላ ግን ቢያፈገፍግ ነፍሴ በእርሱ ደስ አይላትም ተብሎ ተጽፏል። ስለዚህ መድረሻቸውን ተልመው ግባቸውን አስቀድመው አይተው ለሚጸኑ ሰዎች እግዚአብሔር በረከት አለው፣ ዋጋ አለው፣ በእነርሱም ደግሞ ደስ ይሰኛል። የእግዚአብሔር ደስታ ደግሞ የመኖራችን አቅም ነው፣ የመኖራችን ጉልበት ነው። መጽሐፍ ቅዱስ ስታነቡት እግዚአብሔር አምላክ እስራኤላውያን ገና ከግብፅ ሳይወጡ በግብፅ ባርነት እያሉ ግን ስለሚወርሱት ምድር ይነግራቸው ነበር። በመሃል ምን እንደሚገጥማቸው አልነገራቸው። ቀይ ባህር እንደሚገጥማቸው አልነገራቸው። ነዝር የተባለ እባብ እንደሚገጥማቸው አልነገራቸው። የበረሃውን ተግዳሮት እግዚአብሔር አልነገራቸው። አሜሪካውያን እንቅፋት እንደሚሆኑ እግዚአብሔር አልነገራቸው። በምድረ በዳ ታስቸግሩኛላችሁም አላላቸው። እግዚአብሔር ግን ወደፊት የሚሆነው ፍጻሜውን አስቀድሞ ይነግራቸው ነበር። ለምን? እግዚአብሔር ጊዜያዊውን ነገር አይናገርም፣ ዘላለማዊውን ነው። እግዚአብሔር የሚያልፈውን ነገር አይናገርም፣ የማያልፈውን ነው የሚናገረው። ለዛ ነው ግብፅ እያሉ ስለሚወርሷት ምድር ግን ይነግራቸው ነበር። በነገራችን ላይ የሃይማኖት ትርጉሙ ራሱ ይሄ ነው። በቃ ሃይማኖት ማለት እግዚአብሔር ወዳየልን በጽናት መገስገስ ነው። ሃይማኖት ማለት በግራም በቀኝም አይዞ ባይ በሌለበት ሁሉ ጊዜ ጸንቶ መኖር ነው። ሃይማኖት ማለት ያለ ሽልማት ያለ ሹመት እግዚአብሔር ለሰጠን አደራ ተክቶ መኖር ነው ወገኖች። ዛሬ ግን ስታዩ ብዙ ጅምሮች አሉ፣ ብዙ መሰረቶች አሉ፣ ግን ጥቂት እንኳን ፍጻሜ ታጣላችሁ። እንደውም በአንድ ወቅት የሀገራችን መሪ ምን ብለዋል? የተጣለውን የመሰረት ድንጋይ አይደለም ሰርተን ልንጨርስ ለቅመንም ልንጨርስ አንችልም ብለዋል። በህይወታችን ልክ እንደዚህ ብዙ መሰረቶች ታያላችሁ፣ የተጀመሩ ነገሮች ታያላችሁ፣ ግን ፍጻሜው በጣም በጣም ይዘገያል ወገኖች። ልሙስሙስ ልብ እንዲህ አይነቱ መንፈሳዊ ግብ ማሸነፋቸው፣ ሰንካላ ልብ፣ ሰንካላ አስተሳሰብ ያሰብበት መድረስ አይችልም ወገኖች። ስለዚህ በእምነት አስቀድመን አይተን በጽናት ልንራመድ ይገባል ወገኖች። እምነታችን ታካችነታችንን ካላሸነፈ በእውነት ገና እምነት ምን እንደሆነ ራሱ አልገባንም ማለት ነው። እምነታችን የመጀመር ፍርሃታችን ካላሸነፈ በእውነት እምነት ምን እንደሆነ ገና አልገባንም ማለት ነው። በዓለም ላይ ትልቁ ውርደት፣ ትልቁ ኪሳራ ሰማይ ሰማይ እያዩ ምድር መቅረት ነው። ትልቁ ኪሳራ በመንፈስ ጀምሮ በስጋ መጨረስ ነው። ብዙ ሰዎች ካያችሁ ብዙዎችን ማንቃት ይፈልጋሉ። ብዙዎች እነሱ ያመኑትን ጌታ እንዲያምኑ ይፈልጋሉ። ጥሩ ነው፣ ይሄ በራሱ ስህተት አይደለም። ግን ለማንቃት መንቃት ያስፈልጋል። ብዙዎች እኛ የምናምነውን ጌታ እንዲያምኑ እኛ ላመነው ጌታ መታመን አለብን ወገኖች። አንድ አባባል አለ፣ ዶሮ ራሱ ሳይነጣ ሌላውን አይቀሰቅስም ይባላል። ስለዚህ በትልቁ ዛሬ የሚያስፈልገን ምንድነው? መንቃት ነው። መንቃት ያነቃል።
መጽናት ያጠናል ከቆም ሌሎችን ቢቆም ምክንያት እንሆናለን ወገኖች እንዲህ ቆሞ መስበክ ያው ደምረት ስብከት ምናልባት 100 ሰዎችን ሊማርክ ይችላል መጽናት ግን ሺዎችን ሊማርክ ነው ወገኖች ጽኑ ልብ ያላቸውን እንኳን ሳይቀር ለእግዚአብሔር ሐሳብ የሚያንበረክከው ጽኑ ስብከት ምንድነው ካላችሁ መጽናት ሁሉ ጊዜ በስፍራ ወገኖች ሁሉ ጊዜ ላምን ነው ነገር መኖር ይሄ ብዙዎችን ይማርካል በሰማያት ዘመን አንድ ሰው በእግዚአብሔር ካመነ በጌታችን በኢየሱስ ክርስቶስ ጌታነትና አምላክነት ካመነ ይጠየቃል ይሄንን ጌታ ካድ ይባላል እኛ እንሾማለን እንሸልማለን ግን ካደው ይባላል እነሱ ምን ብለው ይመልሳሉ አይ እኛ የሚበልጠውን አይተናል ስለዚህ ሹመትን ሽልማትን ማንፈልግም ይላሉ በዚህ ጊዜ ህዝቡን ዲፈራ ለመቀጣጫ ባደባባይ ህዝቡ በተሰበሰበበት አንገታቸው ይሰየፋል በሳት ይቃጠላል ከአውሬ ጋር ያታግሏቸዋል በዚህ ጊዜ በዙሪያቸው ያሉት ሰዎች እነሱን ሲያዩ የሚማሩት ነገር አለ ሰው እንዴት እውነት ላልሆነ ነገር እንዲመከራ ይቀበላል ሰውነቱ ለእሳት መቃጠል አሳልፎ እንዴት ይሰጣል በርግጥም ኢየሱስ ክርስቶስ ጌታና አምላክ ነው ብለው እነሱ ላይ ይመሰክራል በዚህ ጊዜ እነሱም እንደ ሰማይታቱ አንገታቸው ይሰኛል አያችሁ እንደውም አባቶቻችን ምን ብለው ይጠይቃሉ ይህንን ሁኔታ እነዚህ ሰዎች አልተጠመቁም ታዲያ እግዚአብሔር መንግስት እንዴት ይወርሳሉ ብለው ይጠይቁና ሲመልሱ ምን ይላሉ ደማቸው ምን ይሆንላቸዋል ጥምቀት ይሆንላቸው ይላሉ እጅ መጽናት ሌላውን ማረካ መጽናት ሌላውን ለእግዚአብሔር ሐሳብ የሚያንበረከት ትልቅ ስብከት ነው ወገኖች እግዚአብሔርን ለማገልገል እስከ ሞት ድረስ ካልጨከነ በእውነት የምናምነው የለም ማለት ነው ወገኖች አባቶቻችን ስለ እግዚአብሔር ብዙ ነገር አጥተዋል ወደ እግዚአብሔር ቤት ስትመጡ የምታገኙትን ብቻ እንዳታስቡ ኪሳራችሁንም ጠልሙ ኪሳራችሁን አስቡ የምታገኙትንማ ማን ይወስድባችኋል ሌባ በማይሰርቀው በእግዚአብሔር እጅ ውስጥ ነው ያለ የምታገኙትማ በክርስቶስ ቤዛነት ውስጥ ስላለ የጠላት ማኩረፍ ራሱ አያስቀርባችሁም ግን ኪሳራችሁን አስቡ እግዚአብሔርን እስከ ሞት ድረስ ማገልገል ይገባል አዎ የምንሞትለት ነገር ከሌለን በዚች ምድር ላይ ለመኖር ራሱ ብቁ አይደለም ጽናት ማለት ይሄ ነው እስከ ሞት ድረስ የታመንክ ሁሉ የሚለው ወገኖች ጉዳዩ የመለየትና ያለመለየት የማወቅና ያለማወቅ ነው እንጂ እግዚአብሔር በዚች ምድር ላይ ስንኖር ሰርተነው እንድናልፈው የሚፈልገው ነገር አለ ታዲያ እዚች ምድር ላይ ስለማንቆይ በብልጠት ማንንም ከሞት ስለማያመልጥ ወገኖች ድጋሚ በክለሳም ወደዚች ምድር ስለማንመጣ የምንኖረው አንድ ጊዜ ነው ተመልሰን እንመጣለን አንመጣ ስለዚህ እግዚአብሔርን አገልግለን አላማችንን ፈጽመን ልናልፍ ይገባል ቅን የሆነው በጎ የሆነው ነገር ሰርተን ልናልፍ ይገባል ወገኖች ትውልዱን ማሻገር አላማችን ሊሆን ይገባል ትውልዱ ዛሬ እየቀረ ነው ከሀገር ፍቅር እየቀረ ነው ከቤተክርስቲያን ፍቅር እየቀረ ነው እግዚአብሔርን ከመፍራት ወላጆችን ከማክበር እየቀረ ነው ወገኖች ይሄንን ትውልድ ማሻገር አለብን እኛ አይሰሙም ነው የምንለው መናገር በሌለበት እኮ በስማት የለም መቼ ተናገርን ደግሞ በራሱ የሞተ ትውልድ የለም ወላጁ የገደለው ትውልድ ነው ያለው እኛ ብዙ ጊዜ ለልጆቻችን ስለሚበሉት ነገር ነው የምናስበው ወደ እግዚአብሔር ቤት እንዲመጡ ሲጋበዙ አይ በትምህርታቸው ይደክማሉ እንላለን ለእግዚአብሔር የሳሳ ነው ግን ለማንም አይጠቅም ወገኖች ለሀገር አይጠቅም ለቤተ ክርስቲያን አይጠቅም ለወላጅ አይጠቅም ለራሱም አይጠቅም ወገኖች እኛ የስጋቸውን ማዕድ ብቻ ነው አይደለም እናቀርብላ የነፍሳቸውን ስጋቸውን ብቻ አቋሉልን ነው ነፍሳቸውንም ወልደነዋ በክብር የምታገኙት እግዚአብሔር ጋር ያስቀምጣችሁትን ብቻ ነው ወገኖች ልጆቻችሁን በእግዚአብሔር ፊት አሳድጉ በጸጋ በሞገስ እንዲያድጉ ጣሩ የምትችሉትን አድርጉ ያን ለሁሉ የሚጠቅሙ ይሆናል ትውልዱ መሻገር አለበት ይሄ ብቻ አይደለም ዳርቻችንን ማወቅ አለብን እግዚአብሔር እስራኤላውያን የሚወርሱትን ዳርቻ መዝኖ ለክቶ ነገራቸው እስከ ኤፍራጥስ ወንዝ ድረስ
اسكا سينا مربدا كتاعته دغمو اسكا ليبانوس اندميوس سفرو لكتو نغراتو اي تسفر على ما عمل وي يتسفر الراي عمل وي وغلوتي باعلاما نو اغزابير يمنفلغو باعلاما نو ود اغزابير بيت يمطانو نو فرنجا غير لمير نو እንደዛ ከሆነ ባትመጡ ይሻላል ወግን አትድከው እዛው ባላችሁበት ሞከሩ ሙሉ ወደ እግዚአብሔር ቤት የምትመጡት ለምን ጥሩ ትዳር ለመመስረት ሚስትንም ባልንም በፍርሃት ለመያዝ በፍርሃት ግን የሚለወጥ የለም ወገኖች እንዲፈራ ብሎ የቆረበ እየደፈረ ነው ያለ እንድትፈራ ተብሎ የቆረበች እንደውም እየደፈረች ነው ያለችው ወገኖች እግዚአብሔርን በእግዚአብሔር ነው ተፈልጉት ከዛ በኋላ ሲወደደው ነው ከዛ በኋላ የፈለገው ሲስተም ተረጭ ይሄ ብቻ አይደለም የጥንቱ ጌታ የአባቶቻችን ጌታ ዛሬም እንዳለ ማመን ይሄን እንረዳለን ወገኖች እግዚአብሔር አለ የሙሴ አምላክ እግዚአብሔር ዛሬም አለ ትላንትና ድንቆችን ሲሰራ የነበረ አምላክ ዛሬም አለ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ እንደተጻፈ እግዚአብሔር እንዳለ ማመን ይሄን እንረዳለን እግዚአብሔር ይታደገን ከበረገጋችሁ የማያስበረግግ ምንም ነገር የለም ከደነገጣችሁ የማያስደነግጥ ምንም ነገር የለም ህፃን ልጅ እንኳን ከደነገጣችሁለት ሌላም ጊዜ ማስደንገጥ ነው የሚፈልገው እግዚአብሔር ግን አለ ብሎ ማመለስ ፈልጋለሁ ፍርሃት ፍርሃት ለሚላቸው ሰዎች ዙሪያው ገደል ለሆነባቸው ሰዎች ቀጥሩ ለጨለመባቸው ሰዎች እግዚአብሔር አለ ብላችሁ አውጁ ይህ ወገብን የሚያጠብቅ ቃል ነው አው በሰላሞትን በደስታ የምንገባው እግዚአብሔር በዙፋኑ ስላለ ነው። ይሄን ብቻ አይደለም ጽናት የማሸነፍ ምስጢር እንደሆነ እንረዳለን። ስትጸኑ ነው የምታሸንፉት። ሁሉ ጊዜ በቦታችሁ በስፍራችሁ ስትገኙ ነው የምታሸንፉት። አንዳንድ ሰዎች ይላሉ እመጣለሁ ወደ እግዚአብሔር ቤት ወድቃለሁ ፊቱ ግን ምን እንደምላላጥ እንዴት መጸለይ እንዳለብኝ እንኳን አላውቅም ይላሉ። ግድ የለም ወገኖች ብቻ በስፍራችሁ ተገኙ በምትሰሉበት ስፍራ ከፈለጋችሁም ተገኙ እግዚአብሔር ግን በመንከረ ያስባችሁ በመጠበቂያ ግንብላኝ እጠብቃለሁ ብሏል ኮልባክ ጠብቁት ዛሬ በምታስቀድሱበት ስፍራ ዛሬ ኪዳን በምታደርሱበት ስፍራ ዛሬ በምትጸልዩበት በምትለምኑበት ስፍራ ጠብቁት ወገኖች በትዕግስት ጠብቁት በመጠበቁስ በመታገስስ ጥሩ ብዙ ፍሬ ያለው ያለ መታገስ ታጣው ነው ብዙ ሰዎች የማይታገሱ ሆነ ያዙት ለጥላል ይቀርባቸው ያርቃ ስለዚህ ድል ያለው በመንደል በመጽናት ነው ከዚህ ፍሬ እንደታገ ይሄ ብቻ አይደለም እንደ ቃሉ መኖር ቃሉን ሰምታችሁ የምትሄዱት ፓ እግዚአብሔር ነው ቃሉ ግሩም ነው ብቻ እንድትኖር አይደለም እንድትኖርት ነው ወገኖች እግዚአብሔር የሚያደርግ ሁሉ ይችላል የሚታዘዙ ልጆቹን ነው የሚፈልገው ወገኖች የሰሙትን ቃል ስጋና ደም ማለት የሰሙትን ቃል መኖር መጨከን ያስፈልጋል ወገኖች እግዚአብሔር ይርዳ በመጨረሻ አንድ ቃል አምላክ የሉቃስ ወንጌል ምዕራፍ 9 ቁጥር 62 ላይ የሚገኝ ኃይለ ቃል ነው ሱላም ብላችሁ ማለት ማንንም ይላል እርፍ በእጁ ይዞ ወደ ኋላ የሚመለስ ለእግዚአብሔር መንግስት የተገባ አይደለም እርፍ ታውቃላችሁ አረ ገበሬ የሚይዞ እጀተው ላይ ያለ የሚጨብጠው ነገር እርፍን ገበሬ ይይዛል ከዛ ደግሞ በሬው ይጎትተዋል ስለቱ ደግሞ መሬቱን እየሰለጠቀ መንገድ ይሰጠዋል እርፍ ተይዞ ወደፊት እስከተሄደ ድረስ ቀላል እርፍ ተይዞ ግን ወደኋላ ለመመለስ የምንሞክር ከሆነ አስቸጋሪ ነው ሸክም ነው የሚሆነው ክርስትና ወደፊት እስከሄድን ድረስ ቀላል አገልግሎት ወደፊት እስከሄድን ድረስ ቀላል ወደኋላ አንመለስ ካለ ግን ክርስትና ሸክም ነው አገልግሎት ሸክም ነው ማስተርደስ ሸክም ነው መጸለይ ሸክም ነው ቸርነት ሸክም ነው ወገኖች ስለዚህ ወደፊት መሄድ አለብን እንድንጸና እግዚአብሔር ሁላችንን ይርዳል ብዙ ጅማሮች ጀምረን ሊሆን ይችላል ትልቁ ደስታ ግን የጀመርነው መጨረስ ነውና እግዚአብሔር ፍጻሜያችንን ያሳምርልን በእውነት አዎ ወልጊዜ በአደባባይ በቤቱ እንድንገኝ እንድንጸና እግዚአብሔር ሁላችንን ይርዳ በትንሹ ጊዜያችንን መከራን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን